መዘጋጀው የመሪ መዘጋጀው ባላት ጥሩ እንቅስቃሴ ላይ እያለ ነው። ያው ታውቁ የሚጠቀመው ጀምሮ አለብስ የሆነ ኮብል ተጀምሮ ነበር። ከተማ የምታድገው መንግስት የራሱን ኃላፊነት ወጣቸው ትብብር ደግሞ ልማት ወዳድ ነው። ጥሪ በተደረገ ጊዜ ይቀርባል እና በስራዎችም የሚታዘውን ሁሉ እያደረገ ነው ያለው። እንቅስቃሴ አለ ህብረተሰቡ ማለት ነው። ከተማ የተሻለች ከተማ አጓጊ ከተማ እንድትሆን መንግስት ምን አይነት መሰረተ ልማት ሊያሟላለት ይገባል? መንግስት እዚህ ላይ መንገዶች አሁን የተሻለ መንገድ እንደገና ከተማዋ የውጭ መብራት ማለት ነው መብራት ያው ይገዛል። እኔ ከጥራቱ አኳያ ነው መሰለኝ ይበላሻል፣ ይገዛል፣ ይበላሻል። ከዛ በዛ ዙሪያ መንግስት እጁን አስገብቶ መብራት መብራት አሁን ተመስገን ነው። ይቆራረጣል፣ አይሰራም። ያ ቢስተካከል ቆንጆ መልካም። አሁን ላይ ትልቁ አጀንዳ እያነጋገረን ህዝቡንም በጣም እያሰጋ ያለ ይህ ትልቅ በሽታ እንግዲህ እንደ ሀገራችንም ገብቷል። እንደ ወረዳችንም እንግዲህ ያው ምርመራ አልተካሄደም እንጂ የሚሆነውን አናውቅም። ምናምን ጥንቃቄ እርሶ በግሎት እያደረጉ ነው? እዚህ ብዙ ደንበኛ አለ። ደንበኛ ሲመጣ ደግሞ ምን አይነት ጥንቃቄ እንዲያደርግ እያደረጉ ነው? አዎ፣ ኮሮና ቫይረስ በእርግጥ አሁን ሁላችንም ያስደነገጠ፣ ሁሉም በእምነቱ እየጸለየ እያለ በጉልበት ተንበርክኮ የሚጸልበት ጊዜ ነው ያለው እና እዚህ ላይ እኔ አሁን ቅዳሜ ዕለት ያየሁት የዚህ የጆር መሪ ማዘጋጃውና ፖሊሶች በመሆን አጠቃላይ በአራት ድንበር በሚገባው ህብረተሰቡን ማስክ አድርጉ እያሉ ቅስቀሳው ጥሩ ነው፣ እያስጠነቀቁ ነው። እኛም በተቻለ መጠን እቃ በሚገቡ ጊዜ ራቅ ብላችሁ መጠጋጋት አያስፈልግም። ህብረተሰቡ በእርግጥ አልገባውም፣ ገና ነው። አሁን ካለ ነው የሚለው እኛ ደግሞ እግዚአብሔር ረዳት ያስፈልገዋል። እግዚአብሔር ተጨማሪ በመንግስት የሚያቀርቡ ሪጃ ያው ማስክ ይጠቀማሉ፣ ውሃን ይዘጋጃሉ፣ እጃቸውን ይታጠቡ ይላሉ ይላሉ። እንደዚህ ደግሞ እየተዘናጋ ነው። ይህ መዘናጋት ደግሞ ዋጋ ስለሚያስከፍል ምን ይመክራሉ? እኔ ለህዝቡ የሚለው እግዚአብሔር እንዳለ አለ አዳጅ እግዚአብሔር ነው። በእርግጥ ቢሆን ኖሮ አሁን ይሄ መገፋፋቱ አንድ ላይ መታከፉ ያ ቢቀርና ሁሉም ራሱን ጠብቆ እንቅስቃሴውን ክፍተት አድርጎ ቤተ ክርስቲያኑም ላይ አሁን እዚህ ያለ አካባቢ ሁሉም አማኝ ነው፣ ኦርቶዶክስ ተከታይ ነው፣ ቤተ እምነት የሚከተል ነው። እዛም ላይ ሆኖ አሁን መገፋፋት አለ። ያን ክፍተት አድርጎ የመጣትን መቅሰፍ እግዚአብሔር በዛው እንዲያስቀርልን በጋራ እየተከላከል መጠበቅ አለብን ነው። እናመሰግናለን።